ጌታቸው በለጠ እባላለሁ። በአማራ ክልል በምዕራብ ጎጃም ዞን በደዋ ቸፈር ወረዳ የሉዲ ደለከስ ቀበሌ የተፈጥሮ ሀብት ባለሙያ ነኝ። ዛሬ የምንገኘው በገልዳ ተፋሰስ ወይም በሉዲ ቀበሌ ማለት በገልዳ ተፋሰስ ነው። በገልዳ ተፋሰስ እንግዲህ ከአሁን የተሰሩ ስራዎችን ከተፋሰስ ኮሚቴዎች ጋር ምን ምን ስራ ተሰሩ፣ እስካሁን ምን ተሞክሮች አሉ የሚሉትን አብረን ከተፋሰስ ኮሚቴዎች ጋር እናያለን። ከመጀመሪያው እስከ መጨረሻው አብረን እንከታተል። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ቁጭ ወርሽ ቁጭ ወር። እንግዲህ ከአሁን በፊት ያው የገልዳ ተፋሰስ ተሞክሮችን ለማካፈል ቀጠሮ ይዘን ነበር። በቀጠሯችን መሰረትም እናንተም ተገኝታችኋል፣ እኔም ተገኝቻለሁ። የልምድ ተሞክሯቸውን ለማካፈል ዝግጁ ናቸው አይደል? ዝግጁ ነው። እሺ፣ መልካም። እንዲያው ከአሁን በፊት ይህ ተፋሰስ ምን ነው የሚመስል ነበር? እንዲያው ምን ሁኔታ ነው የነበረው? እና ያው የተጋጋጠ ቦዘን ነው የነበረ። ከታፊት የተጎዳ መሬት ነው የነበረ። የኛ ለመቆሚያ ነው የነበረ። ያው ይህ ቦታ ያው ምን ምናምን የሌለው ጭንጫ መሬት ነው ቀይ ነበረ፣ ለከብት እንኳ ማሳረፍ። ስለዚህ በዚያኔ በቃ የመጣ አፈሮች እንኳ ጥጋጠው ወደ ጋማቱ ወደ ፎረፎሩ ሲሄዱ ነበር ማለት ነው። መጠያጠው አፈሮች እንኳ ግን የተጎዳና የተጋጋጠ መሬት እና ለመው ብላችሁ እንዴት ወደ ስራ ልገቡ ቻላችሁ? ያው መጀመሪያ የችግኝ ሁኔታ ለመጠቀም ከተፈለገ መጀመሪያ ገልዳ የሚባለው እዚያ ላይ ሞከርነን። እዚያ በኋላም ስናይ ያም እንደሚጠቅም አየንና ይህም እንደገና ያው ይህን ጎጡን አካባቢውን የሚጠቀመውን ሳይጠቅም ቢል ተወያየንና ግብርናን አወያየን፣ ያለውን ግለሰብ አወያየን። ከዚያ በኋላ ይህን በችግኝ ሽፈን አደረገ። ያው መጀመሪያ ይህ መሬት በደንብ አየን፣ እንደማይጠቅም ስናይ ህብረተሰቡ ጋር ተወያየን። እዛ ለህብረተሰቡን ይህን መሬት እንዴት እናደርገው እንዳይጠቅም ኳየ ነው። ስለዚህ ያው በቃ ምን እናድርግ፣ እዚህ ላይ በቃ በቃ ባለሙያ አለ እኛ አለን ወይና በቃ ይህን ነገር ወደ ችግኝ ሸፍኖ ታባለን። እዚያ ወርዚያ መጀመሪያ እርከን ሰራ ነው፣ በማልማት ተነጋግረን እርከን ሰራ ነው። ከዚያ በኋላ ከእርከን ችግኝ ተከል ነው። እዚያ ከችግኙ ከእረኛ ቀጠርንበት እና በዚህ እንድንጠቅም አድርገዋል ማለት ልየ ነው። እሺ፣ ስለተፈቀደ ላይ አመሰግናለሁ። ሳሱልሽ አብሳሎ እባላለሁ። ይህን ተፈጥሮ ምድር ስንጀምር እኛ ጎጡን ሰበሰብነ ተወያየነን። ጎጡን ሰብስበን ተወያይተን እርከን ቆፈርነ። ተርከን ለግተን ያው ችግኝ ተከልነ። ችግኙን ተክለን ምን ያህል ደረጃ እንደደረሰ እየተመካከርነን ከዚያ ባለሙያ ቀጥረን በዘበኛ እያስጠበቅነን አገራችን አፈራችን እየጠበቅነ በቃ ጥሩ ጠጋ ለብሶ ምድራችን እያየነው ነው። ወደዚህ ተፋሰስ ልማት ስገቡ እንዴው ምን ምን ችግሮች አጋጠሟችሁ? ያ ይሄን ተፈጥሮ ተፋሰስ ካብስን ጀምረው ብዙ ችግር አለው፣ ብዙ ጣውረድ ነው ያለው። ብዙ ችግሩ ምንድነው? ይሄንን ተፋሰስ ያደጉትን ሳሮች እንኳን ዘበኛውን አቁመን እንኳን በዘበኛም እንኳን አይቻሉም። በግድ በዘበኛው ራስ ላይ ተጠብቆ ነው ሳሮች የሚታጨዱት። እናንተ ነው የሚሉት መጥረቢያ ዘው ይወጣሉ፣ ይቆርጣሉ። በጣም ለምን ግማሹ ስራውን ለመስራት ግማሹ ደግሞ አናሰራም። በዚህ ዳር ለዳር መና ላይ ያሉ ሰዎች ማለት ነው። ለምን የተጋጋጠ ምድር ለምን ያገግማል? እኛ መኖር በቃ ስናስግጠው ነው መኖር ብለው በጣም ችግር አለው። እዚያ ላይ ደግሞ ከዚህ አንዳንድ ከብት ሲገኝ በግም ሆነ ከብት ሲገኝ በተፋሰሱ ደንበር ገብቶም ሳት ሲል በተያዘ ሰዓት ህዶ እንኳ ዘበኛው ወስዶ ቢሮ ላይ ሲዘጋ በጣም ብዙ ጭቅጭቅ አለ። እዚያ ላይ በቃ እኛ ከመሳስለን ኮሚቴዎች እንገጥማቸዋለን። ዘበኛው ጋር ሆነን ያው በከብት 50 ብር በበግ 25 ብር ይቀጣሉ። ያንን አስቀጥተን ለዚህ ለተፋሰስ ኮሚቴው እንትን ዘበኛ መጠበቂያ እናደርገዋለን ገንዘቡን። እና በጣም ከባድ ነው፣ አቅም ይጠይቃል። አካባቢ እዚህ ላይ የነበረው ያው ሩሽና ዱላ ይህን ደኑን ፈልገው ለማልባት አይከለልም ብሎ በብዙ ጣጣ ነው የተከለለው። እንግዲህ ምናልባት የተፋሰስ ይህን ችግር በቃ ስንሰራ ያጋጠመን ችግር በተጨማሪ ሰው በጣም አልወደደም ነበር። አሁን ግን ካየው በኋላ ጥቅሙና አጋሙ ፈልሶ የነበረውን ወረደና አልፎ ሲታይ ግን በጣም መስራት እንፈልጋለን እያለ
አይዟችሁ በርቱ ይያለን ያጋጠመን ችግሮች እዚህ ላይ እንደሚባለው ዘርከኑ እየቆፈረን ምን ይያነን ሳሩ ባደገ ግዜ ከዘበኛ ጋር እየገጠሙና ትግል ያረጉ እኛም ተጨምረን ትግል ያረግነን ይሄው ችግኙ መቼም ሳይበዛ ለምቶ መቼም ይገኛል አዚህ በተጨማሪ አለ በር አለ በራችን እንዴት እንትን ይላል በማለት ግማሽ ሰው በቃ እንዴት ክልሉ እንዳለ መቀጠል አለበት ለማቱ ግማሹ አይቻለም በሚል አሁን ይው እየቀጠለ ያጀረ ነው አሁን ደግሞ በዚህ ደግሞ እንደገና ይሄኛው ደግሞ በዚህኛው ተፋሰስ ማለት ይሄኛው በር ደግሞ አሁንም ይሄ ሰው ይው አንሰድም ይሄ ላይ በር ነው በማለት ለማልት ፈልጌ ነው እሺ በተጨማሪ ያጋጠሙን ችግሮች ምናልባት መቼም ረተሰው በር መቼም ወደ ጥቅም ይርሰ የለም በቃ አብዛኛው ወደ ማጥፋት ነው የሚሄድ እና በሮች እኛ ናቸው በሚል ብዙ ሲታገሉ ነበር እኛ ግን አይቻለም ቢያንስ ሄደን ያገር ሀብት ነው የሚያገለግልኛ እናንተን በኋላ እዚህ በኋላ በሚል በቃ ሰዎች እንዲገት አድርገን ለጋጋው እንዲቀጡ አድርገን በቃ ይሄን እንዲላማድርገ ነው ተፋሰስ ማልማት ከጀመራችሁ ወደ 3 አመት ሆኗል ይሄን ተፋሰስ ካልማችሁ በኋላ ምን ጥቅሞችን አገኛችሁባችሁ አሁን ለውጥ ያመጣው አሁን ያው ሳሪቱን እየተከፋፈልን እንዳልን ያው ቀፎችም ሆናውን የዛፉ በሙሉ ነው ያሉ አሁን እንደገና ምን ነው አሁን ትንሽ ትግብንላውን እየመጣን መቀመጥ ራሱ ይሁን በሙሉ ማለት ነውና አፊቱ ለውጥ አለው ነው እዚህ በተጨማሪ ማለት ነው ንጡህ አየር አግንተን ከብት ሆነ ሰው ንጡህ አየር አግንተን ምንጭ አጎልብተን አሁን እዚህ ላይ የሆነት ኃይለኛ ምንጭ አለ የጎለበተ ምንጫችን አጎልብተን ንቡ ቀፎ ለምን ነው መታየት ነው በቃ መላጣ ምናምን የነበረው ብቻ እንዲሆነን አሁንኛ እናንተ መጣችሁ አገራችን ብትከበር አገራችን በተፈጥሮ ብትታደል ነው እንጂ እንዳለ ቦርቦር እንደሆነ ቢቀር የተፈጥሮ ጠጋ ባይኖራት አገሩ ስራውን ባይሰራው ግብርና እዚህ ላይ ቦታው መጥቶ ባይሰራው እንኳን እናንተ ማንንም ሰው አይመጣም ነበር አሁን እናንተ እንዳላችሁኝ ከዚህ ከተፋሰሱ በለሞ ተፋሰስ ላይ በታች በኩል እንግዲህ ምንጮች ጎልተዋል ብላችሁኛል የውንም አይቻለሁኝ ሌላኛው ከንሃብ ተጠቃሚ ሆሞን ይችላል በተለይ በቀሰም እንግዲህ እዚህ አጋሞቹ በጣም ለምተዋል ዶሞቹ የለሙ ያሉበት ሁኔታ ስላለ ከንሃብ መጠቀም ጀምረናል ያላችሁ ነው እኔም ያየሁበት ያለው ሁኔታ ነው ያለ ደስ የሚል አካባቢ ነው ሌላኛው ሳር አጭደን መጠቀም ጀምረናል ነው ያላችሁት እንግዲህ በፊት የተጋጋጠ ቦታ ነው ነበር አሁን ላይ ግን ለምቶ ሳር ያየንበትና መታጨድ ጀመረበት ሁኔታ ነው ያለ እኔም ያየሁት ስለሆነ ይሄ ጥሩ ነው ሌላኛው ያካቢ አየር ሁኔታውም የተለወጠበት ሁኔታ ያለበት ሁኔታ ነው ያለ ያየሁትም ስለሆነ ይሄ ደስ የሚል ነው በዚህ መቀጠል መቻል አለበት እናንተ በርቱ በቀጣይ እንዲያው በዚህ ተፋሰስ ላይ ምን ልሰሩ አስባችኋል እዚህ በለሞ ተፋሰስኛ ምንድነው ያስመለ ማደራጀት ስራ ብዙ ወጣቶች አሉ በበግ ማድለ በቀፎ ማደራጀት አስመለና በዚህ ተፈጥሮ ጠጋ ላይ ወጣቶችን በንብ ማነብ በበግ ማድለብ አደረሽተን ከዚህ ቦታ ላይ ስራጦች ወጣቶች እንዲጠቀሙ አስበናል አንተ እንደነገራችሁ ከሆነ በዚህ ተፋሰስ ላይ ወጣቶቹን ለይታችሁ በንብ ማነብ በእንስሳት ድለባ እንዲሁም በጋ ላይ ተሰሩ ብላችሁ ያሳያችሁ እንትን ላይ ችግኝ ለማልበስ ወይም ችግኝ ለመትከል አቀደናል ነው ያላችሁ እንግዲህ ይሄንን እቅዳችሁን ዳር ማድረስ መቻል አለባችሁ እናንተ በርቱ ተፋሰስ እንግዲህ አለምታችሁ ትገኛል እንዴው ለሌለው ማህበረሰብ ምታስተላልፉት መልእክት አላችሁ ወይ የማስተላልፈው መልእክት በወረዳው ውስጥ ብዙ ተጎዱ ተፋሰሶች አሉ እነዚያን ተፋሰሶች በመለየትና በማልማት እንደኛ ሁሉ ህብረተሰብ ተጠቃሚ እንዲሆን ስል መልእክቴን አስተላልፋለሁ በለቱ ተመክሯችሁን ለማካፈል እስከዚህ ድረስ መጣችሁ ተመክሯችሁን ስላካፈላችሁ በጣም አመሰግናለሁ እናንተ በርቱ አይዟችሁ ይሄን እናመሰግናለን እኛም እናመሰግናለን እኛም እናመሰግናለን ተፋሰስን ለማልማት የትግበራ ነጥቦች ምንላቸው ዋና ዋና ነጥቦች አሉ ከነዚህ ውስጥ አንደኛ የተፋሰስ ጥናት ነው ወይም ቦታ ልየታ ሁለተኛ የሚሰሩ ስራዎችን መለየት ሶስተኛ ህገ ደንብ ማውጣትና ማስጸደቅ በአዲሱ ህገ ደንብ ማስጸደቅ ይቻላል አራተኛ የገቢና ወጪ ካርኒዎችን ማሳተም አምስተኛ ወደ ትግበራ መግባት እሺ ስለ አዳመጣችሁኝ አመሰግናለሁ